አንዳንድ ምክሮች ለሰጥ ነው በመዳም ኩሽና አላላችሁ ማለት ነው። ስራ ሰው ከሌለው በጣም በየቤቱ አመት 8 ወር 7 ወር የሆኑ ልጆች አላችሁና የስራ አንጀራችንን እየዘጉት ያሉት እና ጠለብ ስለተከፈተ ጠለብ አሁን በቃ አለ አይደለ ትንሽ በትንሽ ብር ነው አረቦች መክፈል የሚፈልጉት እየደህዩ ነው። በነገራችን ላይ ኢትዮጵያ ብቻ አይደለም የኑሮ ውድነት ያለው አረብ ሀገር ራሱ የኑሮ ውድነት እንደዚህ ሃይ ሃይ ያለ ነው እየወጣ ነው። ግን ኢትዮጵያ ብቻ አይደለም። የራሄል ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ያው ከርዕሱ እንዳያችሁት ያው የጻፍኩትን ያው ትንሽ በዛም መሰረት ያው አንዳንድ ምክሮች ልሰጥ ነው በመዳም ኩሽና አላላችሁ ማለት ነው። እውነቴን ነው የምላችሁ፣ እኔ በጣም የሆነ ደብሮኛል። በቃ አይደለ አስጠል። እኔ አሁን ስራ የለኝም። ያው ከርዕሱ እንዳያችሁት ያው ጨንቆኛል፣ ደብሮኛል ነው። በጣም ነው የሚያስጠላው። አሁን እውነት በጣም በቃ ያም ስጠይ አረ ስራ ፈልጉልኝ ስላቸው አረ ስራ የለንም ነው የሚለው ማለት ነው። በብዛት ህዝባችን በስደት ላይ ስራ የለውም ማለት ነው። እውነት የምንመራቸው በጣም ነው። እኔ ብዙ ወር እንደዚህ ምናምን አሁን 2 ወር ሊሆን ነው ስራ ታጣው። የሚገርማችሁ ነገር ማለት ነው እንደዚህ ስራ አጥቼ ምናምን አላውቅም። ግን አሁን ስራ ራሱ የለም፣ ስራ የሚባል ነገር የለም። ስትጠይቁ ሰው ስራ አለ አይላችሁም። ለካ በቃ ስራ ሰው ከሌለው በጣም ቴንሽን ነው የሚያደርገው። እውነት ቴንሽን ጭንቅላታችሁ በቃ አሁንም ሲነጋም ያለ ስራ መቀመጥ በጣም የሚያስጠላው። አሁን በጣም አገሬ እንዳልገባ አማራ ክልል የሆናችሁ ልጆች ታውቁታላችሁ። አንድ ቀን ሰላም የለም። ሁል ጊዜ ግጭ ግጭ ነው። ሁል ጊዜ የሆነ ያስጠላል፣ ደስ አይልም እና አገር በዛ ላይ አገር ልገባ አሰብኩና እንደገና ወይ እስቲ የሆነ ስራ ይመጣል ብዬ እየጠበቅኩ ነው እላችኋለሁ። እና በየቤቱ ቢያንስ በቃ ደግሞ አንዳንዴ እኔ ተመስገናል በየቤቱ አመት 8 ወር 7 ወር የሆኑ ልጆች አላቸውና አሉ ስራ የሌላቸው። እነሱን ሳስብ ያው በጣም ነው በስደት ላይ ስራ እየጠፋ ያለው ማለት ነው። እና ስራ ላይ ያላችሁ እህቶች ያው ስራችሁን ጠንካራ አድርጋችሁ ስሩ። በአሁን ሰዓት ጠለብ ስለተከፈተ ያው ስራችሁን ጠንካራ ብላችሁ ስሩ። ደግሞ ያው ስራ የሌላችሁ ጠብቁ በተስፋ ማለት ነው። ምንም አይደረግም። እኔም እንደናንተው ነኝ ማለት ነው። ያው ስራ የሌለው ሰው ግን በጣም ነው የሚደብረው። እውነቴን ነው የምላችሁ፣ መዳም የመዳም ኩሽና ስንት ጉችሏል ነው የሚያስብለው። የምር ቁጭ ስትሉ ብዙ ነገር ነው የምታስቡት። በጣም ይጨንቃችኋል፣ እያለፈ ህይወታችሁ ትዝ ይላችኋል። በቃ የማይመጣው ጉድ የለም። እና የሰው ልጅ ስራ ሲኖረው ነው ጥሩ ማለት ነው። እና በዚህ አጋጣሚ መዳም ኩሽና ያላችሁ ምንም መዳም ጨቅጫቅ እና መዳም ኩሽና ያላችሁ እህቶቼ ይኸው ምክር ልሰጣቸው የመጣሁት እንደኔ የማይሆናቸው ይኸው እንግዲህ ፈጣሪ ያለልን ድረስ ይኸው በዚህ ሰዓት ሀገር መግባት፣ በዛ ላይ የኑሮ ውድ ነው ይላቸዋል። በዛ ላይ ከሁሉም ይኸው ጦርነቱ ወጥቶ መግባት ራሱ በጣም አሁን ወደኛ አካባቢ በጣም ከባድ ነው። ማለት ወጥቶ መግባት ራሱ በቃ ይሁን በጣም ነው። እና ይኸው እስከዚያው ድረስ ይኸው ጠብቁ ስራ እስከሚመጣ። በነገራችን ላይ የስራ እንጀራችንን እየዘጉት ያሉት እነማን እንደሆኑ ያው ታውቃላችሁ። ጠለብ ስለተከፈተ ጠለብ አሁን በቃ አለ አይደለ ትንሽ በትንሽ ብር ነው አረቦች መክፈል የሚፈልጉት እየደህዩ ነው። በነገራችን ላይ ኢትዮጵያ ብቻ አይደለም የኑሮ ውድነት ያለው አረብ ሀገር ራሱ የኑሮ ውድነት እንደዚህ ሀይ ሀይ እያለ ነው እየወጣ ነው። ግን ኢትዮጵያ ብቻ አይደለም እና አረቦች በጣም እየደህዩ ስለሆነ እኔ ስራ ሆኜ ስራ የለም ምናምን ሲሉ እውነት አይመስለኝም ነበረ። በነገራችን ላይ ማለት ነው እንዳጋጣሚ ሆኖ አለ አይደለ ስራ የተበላሸብኝ ወጣሁኝ። በቃ ከዛሬ ነገ ስራ ይመጣል ስል አሁን 2 ወር ሊሞላኝ ነው። በቃ በጣም እያደር ቀኑ እንዴት እንደሚሄድ አታውቁትም።
በተለይ የሆነች ሲጨንቃችሁ እንደዚህ እንትን ስትሉ እንጂ ይሄን ቁጭ ብላችሁ ስታስቡት ይሄን ቀን ሆነ ስትሉ እንጂ ስራ የፈታችሁበት ቀናት ታታቁት ነው የሚሄደው። እና ያው በአሁን ሰዓት አረቦቹን በጣም ደህይተዋል። እና ስራ ያላችሁ የመዳም ቅመሞች ማለት ነው ብራችሁንም ቆጠብ አድርጉ። ምክንያቱም ከባድ ደረጃ ላይ እየደረስን ነው። ማለቴ ስራ እየፈታም እየበዛ ነው። በዛ ላይ ደግሞ ከባድ ነው። እረፍት ቤት ቁጭ ስትሉ ደግሞ እያጠፋችሁ ገንዘብ ነው የሚመጡት። እና ጠለብ የሚያመጡም ስላሉ ምናልባት ተስራ ልትባረሩ ትችላላችሁ። ስለዚህ ገንዘባችሁን ቆጠብ አድርጉ። አሁን በብዛት አረቦችም እየደህዩ ስለሆነ ጠለብ ነው የሚያመጡት። ስለዚህ እህቶቼ ለእናንተ ምክር ልሰጥ ነው። ያው በመዳም ኩሽና ያላችሁ ስራችሁን ወጥሩ፣ ስሩ። እንደዛ ነው የምላችሁ። ለእኛም እንግዲህ ያው አገር ከመግባት እስኪ ትንሽ እኔ ራሱ ትንሽ ልታገስ ብዬ እንጂ አይደለም፣ ይከብዳል። የሆነ ስደት እረፍት ቤት ቁጭ ስትሉ የሆነ ስጠልት ነው የሚላችሁ። እና እንደዛ ነው የምላችሁ። በርቱ። በመዳም ኩሽና ያላችሁ ስራችሁን እንደዚህ ታጠቅበሉ እና ስሩ። የመዳን ማመን አመል ቻል አድርጉና የኔ ማር የገልቢ የሩሂ እያላችሁ ያው ቻሏት ማለት ነው። ጊዜው እንትን እስከሚል ጠለብ እስከሚዘጋ ድረስ ግን ከባድ ነው ስራ። ለእኛ በውጭ ለምንሰራ ስራ በጣም እየጠፋ ነው የመጣው፣ በተለይ ሳኡዲ ላይ። ሳኡዲ ላይ አሁን ማለት ነው ሳኡዲ ላይ እውነቴን ነው የምላችሁ፣ ሳኡዲ ላይ ስራ ጭራሽ ጭራሽ ብቅ ያስቡ 8 ወር 7 ወር የተቀመጠ አለ ሲሉኝ፣ እኔ ገና ሳልቀመጥ ይጨንቀኛል። የምሬ ነው የምላችሁ። እና ጭራሽ በቃ ቢደውሉና በዛው ደግሞ ስራ መጣ ብላችሁ ተስፋ ስታደርጉ ቢደውሉና በዛው ይቀራሉ። ጠለብ ምናምን እያመጡ መሰለኝ። እና ጠለብ እንግዲህ ካልተዘጋልን እኛ በውጭ የምንሰራ ምንም አያልፍልንም። ማለቴ ከሮጠንም ሰርተንም አላለፈልንም። እና እንኳን እንደዚህ ጠለብ ተከፍቶብን በጣም አስቸጋሪ ነው። እና ስራም የሌለንን ፈጣሪ ስራውን ያድረን። የመዳም ቅመሞች ስራም ያላችሁ ማለት ነው ጥንክር ብላችሁ ስሩ። ሴቭ አድርጉ፣ በጣም ከባድ ነው። ሴቭ አድርጉ፣ በራችሁን አታባክኑ። በቃ ይሄን ልላችሁ ነው። እስከዚያው ድረስ በነገራችን ላይ ያው ስራም አገኘው ድረስ ያው ቻናል አለኝ፣ ሞኒታይዝ የሆነ ቻናል ነው ያለኝ። እና እስኪ ሰብስክራይብ በሉኝ፣ ቢያንስ በዚህ ልንቀሳቀስ። እስቲ አንቀሳቅሱኝ፣ እውነት አንቀሳቅሱኝ። ሰብስክራይብ፣ ኮፒ ሊንክ፣ ሼር እያረጋችሁ አካውንቴን አሳድጉልኝ። እውነቴን ነው ማለቴ ሌላ ዝም ብላችሁ አለ አይደለ የማይሆን ነገር እንደዚህ ዝም ብለው ከሌ ዝም ብሎ ፍቅረኛው ነው ያንዱን ያንዱን እየተቀማሙ የሚሰሩትን ብቻ ከምታበረታቱ ለማይጠቅም። ምሳሌ እኔ ስራ የለኝም፣ እንደኔ አይነቷን የመዳም ቅመም እኔ አሁን ስራ ፈትቻለሁ። ዩቲዩብ አለኝ ግን ተከታታይ የለኝም። እንደኔ አይነቷን መስራት እኔ አሁን መስራት እፈልጋለሁ። ዩቲዩብ ግን የሆነ ቪዲዮ ሰርታችሁ ሰው ታያላችሁ፣ የሆነ ደስ አይልም። የሆነ መስራት እየፈለጋችሁ እየደከማችሁ እየደከማችሁ እየተዋችሁት ነው የምመጡት። እና እንደኔ አይነቷን የመዳም ቅመም አሁን እኔ ስራ የለኝም፣ ቻናል አለኝ ግን የሚያይልኝ የለም። ብዙም ወደ ቲክቶክ አመዝናለሁ፣ ቲክቶክ ላይ ምናምን ማለት ነው። ቪዲዮ የምታዩልኝ ቢያንስ በዚህ ይሰራለሁኝ። እና አበረታቱኝ። እነዚህ አለ አይደለም አሁን በብዛት የምታዩት ሩታ አብሬሽ እነዛ እነዛ ነው። እኛንም ይውልም ማለት ነው የመዳም ቅመሞች እኛንም አበረታቱን ማለት ነው። ደግሞ ቃዩ አበረታቱን እነሱን ብቻ አቱ። አሁን ምሳሌ እኔ እቤት ቁጭ ነው አሁን የምለው ስራ የለኝም። እና አንዳንድ ቪዲዮዎች ስለቅ እውሉኝ፣ አበረታቱኝ፣ ሼር አድርጉልኝ። በቃ አለ አይደለ አሁን እንኳን ቢያንስ ባልጠቀምበት ሀገር ከገባ ሰራበታለሁ። እና አበረታቱኝ ቻናሌን እንዲሰራጭልኝ ሼር ኮፒ ሊንክ አድርጉልኝ። እና ለዚህ ቻናል አዲስ የሆናችሁም ሰብስክራይብ ላይክ እያላችሁ አዳዲስ ነገር ይዤ እመጣለሁኝ። እንግዲህ ለአሁኑ ስራ የለኝም። እንግዲህ ምን ልስራ እያልኩ ነው፣ በኦንላይን ለመስራት እያሰብኩ ነው። ብቻ ውዝግብግብግብ ብያለሁ። እና እስኪ ለማንኛውም ኮፒ ሊንክ እያረጋችሁ እና የመዳም ቅመሞች እኛንም ያው ዩቲዩባችንን ዩቲዩብ ያለንን የመዳም ቅመም ሰብስክራይብ እያላችሁ ሼር እያደረጋችሁ ለጓደኞቻችሁ አሳድጉን። ማደግ የምንፈልጋለን ማለት ነው። ይህም በራሴ በቃ ብታሳድጉ ደስ ይለኛል። እና ከቲክቶክ ይልቅ ዩቲዩብን ብታውልኝ በጣም ደስ ይለኛል። በብዛት ቲክቶክ ላይ ነው የምታውኝ፣ ግን በዚህ
ብታሳድጉኝ የተሻለ ነው ላሉኝ አሁን እንግዲህ አዳዲስ ነገር እየመጣሉ ብዬ ተስፋ አደርጋለሁኝ። እንግዲህ ጠብቁኝ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ እያላችሁ ላይክ እያላችሁ እና በተረፈ በአዲስ ነገር እስከምንገናኝ ባይ ባይ። ምክሬን አዳምጡ የመዳም ቅመሞች፣ ስራችሁን ወጥሩ። በዛት ስራ ያለው ሰው ነው የሚከበረው። ነግሬያችኋለሁ።